የአርሶ አደሩ ምርትና ምርታማነትን በማዘመንና ጥራቱን የጠበቀ ቡና ለውጭ ገበያ በማቅረብ በተያዘው በጀት ዓመት ከ12 ቢሊዮን ዶላር በላይ ገቢ ለማግኘት ታቅደው እየተሰራ መሆኑን የኢትዮጵያ ቡናና ሻይ ቅመም አቅመም ባለሥልጣን አስታውቋል ምርትና ምርታማነትን በማዘመንና ጥራቱን የጠበቀ ቡና ለውጭ ገበያ ለማቅረብ እንዲቻል ከደቡብ ክልል ከተውጣጡ ከፍተኛ የሥራ ኃላፊዎች ጋር በቡና ዘርፍ ተሰማርተው ውጤታማ በሆኑ ሞዴል አርሶ አደሮች የቡና ማሳና የችግኝ ማዘጋጃ ጣቢያዎች ጉብኝትና የልምድ ልውውጥ በገዲዮ ዞን ተካሂዷል በኩታ ገጠም ማሳ ያረጁ ቡናን በመጎንደልና በነቅሎ ተከላ በማደስ ውጤታማ ከሆኑ ሞዴል አርሶ አደሮች ጋር የልምድ ልውውጥና የመስክ ጉብኝት ያደረጉት ከደቡብ ክልል የተውጣጡ የክልልና የዞን ከፍተኛ የስራ ኃላፊዎች የቡና ምርትና ምርታማነትን ከማሳደግ ባለፈም በጥራቱ ላይ ልዩ ትኩረት ተሰጥቶ ሊሰራ እንደሚገባም ገልጸዋል ይሁንና የአርሶ አደሩን ምርትና ምርታማነትን ከማዘመን ባለፈም ጥራቱን የጠበቀ ቡና ለዓለም ገበያ በማቅረብና የውጭ ምንዛሬን ከፍ ለማድረግ እየሰራ የሚገኘው የኢትዮጵያ ቡናና ሻይ መማቅመም ባለስልጣን በተያዘው በጀት ዓመት 280 ቶን ቡና ለዓለም ገበያ በማቅረብ ከ12 ቢሊዮን ዶላር በላይ ገቢ ለማግኘት አቅዶ እየሰራ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በመስክ ጉብኝቱ ወቅት ገልጸዋል አምና በዚህ ሰዓት ወደ 280 ሺ ቶን ቡና ልከን ወደ 97 ሚሊዮን የአሜሪካን ዶላር ገቢ አግኝተናል ዘንድሮ ያንን ከፍ ለማድረግ በታቀደ መሰረት በዘንድሮ አመት 280 ቶን ቡና በመላክ 12 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዷል ስለዚህ ይህንን ለማሳካት ዘርፈ ብዙ ስራዎችን እየሰራ ያለና ያለ ለምሳሌ የግብይት አማራጮችን ለአርሶአደሩም አደሩም ለላኪውም ለአቅራቢውም በማዘጋጀት ፖሊሲ ለውጦችንም በማድረግ ምርት በጊዜ ተሰብስበ ወደ ማዕከላዊ ገበያ እንዲገባ የማድረግ ስራ ላይ ሰፊ ስራ እየሰራ ነው ያለ የምርት አቅርቦቱን በማዘመንና የአርሶ አደሩን ተጠቃሚነት ለማሳደግ በነቅሎ ተከላላይ እየታየ ያለውን ለውጥ ለማጠናከር መንግስት የተለያዩ አማራጮችን በመውሰድ እየሰራ እንደሆነም ነው ዋና ዳይሬክተሩ የገለጹት አምና በዚህ ሰዓት 274 ሚሊዮን የአሜሪካን ዶላር ና ያገኘ ዘንድሮ ወደ 520 ሚሊዮን አሜሪካን ዶላር አግኝት ስለዚህ በተጨባጭም ለውጥ እያመጣ እያየን ስለሆነ ይህንን አጠናክረን በመቀጠል በተለይ ደግሞ አርሶ አደሩ ወደ ልማት እንዲገባ በጉንደላ በነቀሳ እንደገና ደግሞ በነቅሎ ተከላ ምርቱን በማሻሻል የተሻለ ምርት እንዲቀርብ እያደረግን ያለ ነው የቡና ምርት አማነትንና የምርት ጥራቱን ከፍ ከማድረግ ባለፈ የአርሶ አደሩን ተጠቃሚነት ለማሳደግ የተለያዩ ዘዴዎችን በመጠቀም ዘርፈ ብዙ ስራዎች እየተሰሩ መሆኑን የሚናገሩት ደግሞ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስትር አስተባባሪ ና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ናቸው ያረጀው ቡና ምርታማነት አማነት እየቀነሰ ነው የሚሄድ ያለው ይህንን ለማሻሻል የቡና የማደስ ስራ ነው የሚሰራው ሶስተኛው ባልተተከለባቸው አካባቢዎች አዳዲስ ዝርያዎችን የመትከል የማስፋፋት ስራ ነው የሚሰራው ይሄ እንግዲህ አንዱ ዋናው የቡና ምርት እና የምርት መጠን ለማሳደግ የሚሰራው ስራ ነው ሁለተኛው የገበያ ተወዳዳሪ የሆነ ጥራቱ ያደገ ያርሳዱሩን ገቢ ሊያሳድግ የሚችል እንዲሁም የሀገሪቷን የኢኮኖሚ ተጠቃሚነት ከፍ ሊያደረግ የሚችል የምርት ጥራትን የማሳደግ ስራ ነው የግብርና ባለሙያዎች በሳይንሳዊ መንገድ የሚሰጡትን ምክር ሀሳብ ወደ ተግባር በመቀየር ከዘርፉ ተጠቃሚ የሆኑ በጌዲ ዞን ዲላ ዙሪያ ወረዳ የጎላ ቀበሌ ነዋሪ የሆኑት አርሶ አደር ወርቁ ተፈራ የቡና ጉንደላና ነቅሎ ተከላ ማካሄድ ከጀመሩበት ጊዜ አንስቶ የሚያገኙት የምርት መጠን እየጨመረ መምጣቱን ገልጸዋል ሂደት በፊት በአካባቢያችን የነበረው ቡና ከቅድማቶች ጀምሮ ያለው በአባቴ ያለው ያረጀ ቡና ነው አሁን ግን እያመረትን ያለንበት ሂደት ያንን ለመቀየር ሳይንቲፊክ በሆነ መንገድ ባለሙያዎች በሚነግሩን አቅጣጫ እያመረትን እንገኛለን በፊት እኔ ከእርሻ የሚያገኘው ቡና አንድ አመት ቡና ከሰጠ ሁለት አመት ያድራል የለምንም ፍሬ በሶስተኛ አመት የግዲስ አልፍቶኝ ከዛ በላ ነው ይመጣ አሁን ግን ይህን ስራ ከጀመርኩ ኝ አንደኛውንም ለማሳየት ኮ ሰጥቸ ቡና የሚያገኘው አሁን የጎነደልኩት ቡና አራት አመት የሞላለ አራቱንም አመት እየጨመረ ምርቱ እየጨመረ እየሰበሰብኩ በዚህ ሂደት ላይ ነው የሚገኘው በቡና ልማት የአርሶ አደሩን የገቢ መጠን ከማሻሻል ባለፈ በዘርፉ በልማትና በግብይት ላይ በቀጥተኛም ሆነ በተዘዋዋሪ ለሚተዳድሩ ዜጎች የገቢና የስራ እድል ለመፍጠር የኢትዮጵያ ቡናና ሻይ ቅመም ባለስልጣን በትኩረት እየሰራ መሆኑን በጉብኝቱ ወቅት ተገልጿል ሲል የዘገበው የገዲዮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው